ሰላም እንዴት ናችሁ? ዳግማዊ ነኝ። አሁን የኤስኪዩኤል ሴሽን 2 ገብተናል። ይሄን አንዳውት የምትፈልጉት ከሆነ ኢንትሮ ላይ ማግኘት ትችላላችሁ። ቴሌግራም ቻናል አለ፣ ዲስክሪፕሽኑ ላይ አስቀምጥላችኋለሁ ሊንኩን ማግኘት ትችላላችሁ። ከዚህ ቀደም ሴሽኑን እዛ ላይ ማግኘት ትችላላችሁ ማለት ነው። አሁን ስለምንድነው የምናይ ሌሰን ቶፒክስ ኤስኪዩኤል ዳታ ታይፕ፣ ኤስኪዩኤል ኮንስትሬንትስ፣ ኤስኪዩኤል ሴሌክት ስቴትመንት። በእርግጥ ሴሌክት ስቴትመንትን አይተነዋል፣ ነገር ግን ማሳያችኋለኝ ሴሌክት ስቴትመንትን በተለየ መልኩ እንዴት እንደምትጠቀሙት ማለት ነው። ከዚህ ቀደም በነበረው ቱቶሪያል ካሳያችሁ በተጨማሪ ሌሰን ኦብጀክቲቭስ ቱ ኖ ዘ ዲፈረንት ኤስኪዩኤል ዳታ ታይፕስ to have a good understanding on SQL constraints, to know how those constraints are implemented on the database, to understand how data is retrieved from the database. Retrieved ሲል በሴሌክት ነው retrieve የምናደርግ ዳታ። SQL data types. SQL data type is a characteristic. SQL data type is a characteristics that specify types of data of an object. የአንድን ኦብጀክት ዳታውን ታይፑን የምንወስንበት ነው። ዴት ታይም ሊሆን ይችላል፣ ዴት ሊሆን ይችላል፣ ካር ሊሆን ይችላል፣ var ካር ሊሆን ይችላል፣ ኢንቲጀር ሊሆን ይችላል፣ ፍሎት ሊሆን ይችላል፣ ሪል ሊሆን ይችላል የምንወስንበት ነው። each column variable and expression has the same data type in SQL. You would use these data types while creating your tables. You would choose a particular data type for a table column based on your requirement. እንደ አሁን እንትን መስራት ከፈለኩ ጽሁፍ መጻፍ ከፈለኩ ስትሪንግ መጻፍ ከፈለኩ የምጠቀም var ካር ነው። እንዲሁም ደግሞ ኤጅ ወይም ደግሞ ሴክስ በሚሆንበት ጊዜ ደግሞ ማለት ኤጅ ወይም ብቻ ኤጅ በሚሆንበት ጊዜ ምን ይሆናል? ቁጥር ይሆናል። አይዲን በሚሆንበት ጊዜ ቁጥር ሊሆን ይችላል። ከፈለኩ ደግሞ var ካር ማድረግ ይችላል። የቁጥርና የእንትን ቅልቅል ስትሪንግ ማለት ነው። በሌሎች ቋንቋዎች እንደምታውቁት SQL ሰርቪስ ሰርቨር ኦፈርስ ያው SQL ሰርቨር ሲል እኛ MySQL ነው የምንጠቀም። the following categories of data types for your use. ካራክተር ስትሪንግ ዳታ ታይፕስ ይላል። እነዚህ ዳታ ታይፖች አሉ። እዚህ ጋር ኢንተርኔት ላይ ማግኘት ትችላላችሁ። እዚህ ላይ ለምሳሌ የተለያዩ ዳታ ታይፖች አሉ። SQL ዳታ ታይፕስ can be broadly divided into following categories. አንደኛው ኒውሜሪክ ዳታ ታይፕ ናቸው። ሁለተኛው ዴት ኤንድ ታይም ነው። ሶስተኛው ካራክተር ኤንድ ስትሪንግ ዳታ ታይፕስ ናቸው። ሌሎችም አሉ። ኒውሜሪክ ዳታ ታይፕ ከምንላቸው ውስጥ ዴሲማል አለ። ዴሲማል በሚለው እንትን መስራት እንችላለን። ዴሲማል ቁጥር አለ፣ ይቅርታ ኒውሜሪክ፣ ፍሎት ሪል አለ፣ ዴት ታይም የምንለው ዴት አለ፣ ታይም አለ፣ ይር አለ። ካራክተር ስትሪንግ ከምንላቸው ውስጥ ካር var ካር አለ፣ እንዲሁም ቴክስት የሚባል አለ። SQL ዳታ ታይፕ ኢምፖርታንት ፖይንትስ እዚህ ጋር የኢንት የምንለው ከ-200 ምናምን እስከ ቢሊየን ድረስ መጻፍ ይቻላል ማለት ነው። ዴሲማልም እንደዚሁ ኒውሜሪክ፣ ፍሎት ሪል የተጻፋለ እዚህ ጋር። ሌላ ደግሞ ዴት ኤንድ ታይም የምንለው ዴት የምንለው በምን መልኩ ነው የሚያስቀምጠው? በለመር ነው አይደለም የሚያስቀምጠው፣ ወይ እንደኛ አይደለም ወይ ደግሞ እንደ ውጮች አይደለም። ሲያስቀምጥ መጀመሪያ ይር ይቀርማል፣ ከዛ መንዝ ይቀጥላል፣ ከዛ ዴት ይቀጥላል ማለት ነው። ይሩ 4 ማስገባት ትችላላችሁ። ከዛ እዚህ ጋር ታይም ደግሞ ሃወር፣ ከዛ ሚኒት፣ ከዛ ሰከንድ። የታይም በሚሆንበት ጊዜ በሁለት ኮለን ነው የሚለያዩ ስታስገቡ ዳታውን። በዴት በሚሆንበት ጊዜ ደግሞ በሃይፈን ነው የሚለያዩ ማለት ነው። ዴት ታይም የምንለው ደግሞ የዴት እና የታይም ቅልቅል ነው ማለት ነው። ይር፣ መንዝ፣ ዴት እና ደግሞ ሃወር፣ ሚኒት፣ ሰከንድ ያለበት ማለት ነው። እዚህ ጋር SQL ካራክተር ኤንድ ስትሪንግ ዳታ ታይፕስ ካር እና var ካር የሚላለ። ካር የምንላቸው ፊክስድ ሌንግዝ ዊዝ ማክሲመም ሌንግዝ ኦፍ 8000 ካራክተር። ይሄኛው var ካር የሚለው ደግሞ ቫሪያብል ሌንግዝ ስቶሬጅ ዊዝ ማክሲመም ሌንግዝ ኦፍ 8 ካራክተር ነው። var ካር የሚለው ዝም ብላችሁ var ካር ካላካችሁት አሪፍ ነው፣ ግን ማክሲመም ምናምን ከሰጣችሁት የግድ ከዚህ በላይ መሆን አይችልም ማለት ነው። ይሄኛው var ካር ዝም ብላችሁ ካላችሁት እስከ 8000 ካራክተር ይሰራላችኋል። ነገር ግን ማክሲመም ሌንግዝ ከሰጣችሁት ከዛ በላይ መሄድ አትችሉም። ካሩን በተመሳሳይ ማክሲመም ሌንግዝ ከሰጣችሁት ከዛ በላይ መሄድ አትችሉም። ቴክስት የሚለው ደግሞ ቫሪያብል ሌንግዝ ስቶሬጅ ዊዝ ማክሲመም ሳይዝ ኦፍ 2GB ማለት ነው። እስከ 2GB ድረስ ይደርሳል ማለት ነው። የካርና የvar ካር ልዩነት አልገባኝም። የገባችሁ ካለ ኮሜንት ላይ ጻፉልኝ። ሌላ አሁን ይሄን ካየን ወደ እንትናችን ወደ አንዳታችን እንመለስና ወደ ኮንስትሬንቶች እንገባለን ማለት ነው። በጣም ደስ ይላሉ ኮንስትሬንቶች። ኮንስትሬንትስ አር ሩልስ ኢንፎርስድ ኦን ዳታ ኮለመንስ ኦን ቴብል። ህጎች ናቸው ቴብሎች ላይ እንትን የምንሰጣቸው ማለት ነው። ዚስ አር ዩዝድ ቱ ሊሚት ዘ ታይፕ ኦፍ ዳታ ዛት ካን ጎ ኢንቱ ኤ ቴብል። ምን ዳታ የሚለውን ሊሚት የምናደርግባቸው ናቸው። ዚስ ኢንሹርስ ዘ አኩሬሲ ኤንድ ሪላያቢሊቲ ኦፍ ዳታ ኢን ዘ ዳታቤዝ። ኮንስትሬንትስ ኩድ ቢ ኮለመን ሌቭል ኦር table level ማለት ነው። column level constraints apply only to one column where a table level ደግሞ ለሁሉም
ለሆል ቴብል ለቴብሉ በሙሉ ይሆናል ማለትም ሁሉንም ኮለምኖች ይነካል ከቴብል ውስጥ ያሉትን። ፎሎዊንግ አር ኮመንሊ ዩዝድ ኮንስትሬንትስ አቬይላብል ኢን ኤስኪዩኤል ወደ 6 አሉ። እነዚህ አንደኛው ኖት ነል ኮንስትሬንት፣ ዲፎልት፣ ዩኒክ፣ ፕራይሜሪ ኪ፣ ፎሬን ኪ እና ቼክ ኮንስትሬንት ናቸው። ዛሬ የምናይ ማንን ነው? ኖት ነል ኮንስትሬንት ነው። constraints, not null constraint. By default, a column can hold null values. If you do not want a column to have a null value, then you need to define such constraint on this column. Specify that null is now not allowed for that column. Primary key በምናደርግበት ጊዜ ከዚህ ቀደም በነበረው ቱቶሪያል ምን ሆኖ ነበር? null የሚለው ምን ሆኗል? የሌሎቹ የሌሎቹ የሲል የሱ ነው ሆናል የፕራይመሪ ኪው። ልክ እንደዛ ሁሉ ደግሞ ፕራይመሪ ኪ ያልሆነውን ወይም ፕራይመሪ ኪውንም ማለት ትችላላችሁ፣ ችግር የለውም። ድጋሚ እንትን ብትሉት ፕራይመሪ ኪ አሁን በዲፎልት ዩኒክ ነው እና ደግሞ ምንድነው ኖት ነል ነው። ዩኒክ የሚለውን ኮንስትሬንት እንደርስበት እናያለን። ነገር ግን ኖት ነልም ማድረግ ትችላላችሁ። ደግሞ በዲፎልቱ ኖት ነል ነው፣ ነል መሆን አይችልም ማለት ነው። ፕራይመሪ ኪ ከሆነ የግድ ዳታ መግባት አለበት፣ ነል መሆን አይችልም። ኢት ኢንሹርስ ዛት የኮለመን ካኖት ሃቭ ነል ቫልዩ ኖት ነል በምንልበት ጊዜ ማለት ነው። null is not the same as no data, rather it represent unknown data ነው የሚል እዚህ ጋር ኤግዛምፕል አለ የኖት ነል ኤግዛምፕል። the following SQL creates a new table called student የሚባል ቴብል ይፈጥራል። ከዛ በኋላ adds 6 columns 3 of which id and name and age specify 6 ኮለመን አሉ። ከነዚህ ውስጥ አይዲ ኔም እና ኤጅ የሚሉት ስፔሲፋይ ኖት አክሴፕት ነል ስፔሲፋይ አድርጉ፣ ምን ነል እንዳይቀበሉ። እንዴት አድርገን ነው ስፔሲፋይ የምንል? ኖት ነል የሚለውን ኪወርድ በመጠቀም ማለት ነው። እዚህ ጋር ኖት ነል አረገበት፣ ኔም ላይ ኤጅም ላይ ያረገበት። ስለዚህ አሁን ይሄን ጽፈን እናያለን ማለት ነው። እስኪ መጀመሪያ እንየው። የቴብሉ ስም ማን ነው? ስቱደንት ነው። ከዚህ ቀደም በነበረው ቱቶሪያል ውስጥ ስኩል ከሚለው ዳታቤዝ ውስጥ ስቱደንት የሚል ቴብል ስለፈጠርን አሁን ስቱደንት ቱ የሚል ቴብል ነው የምፈጥር ከስኩል ከሚለው ዳታቤዝ ውስጥ ማለት ነው ገብቼ። ከዛ እሱን እናድርግ መጀመሪያ። እዚህ ጋር ሾ ዳታቤዝ ልበለው፣ ሾ ዳታቤዝስ። ከዚህ ውስጥ ምን የሚል ዳታቤዝ አለን? ስኩል አለን። ከዚህ ቀደም በነበረው ቱቶሪያል የፈጠር ነው። ከዛ ዩዝ ብዬ ስኩል ላለው ማለት ነው። ስኩል ያው እንትን አይደለም ኬሲሲቲቭ አይደለም። ከዛ አሁን ይሄ ዳታቤዝ ውስጥ ገብቻለሁ። ዳታቤዝን ስኩል የሚባለው ዳታቤዝ እየተጠቀምኩ ነው። ከሱ ውስጥ ደግሞ ሾ ቴብል ስለው ከሱ ውስጥ ማን የሚል ቴብል አለ እንትን አለ ቴብል አለ ስቱደንት የሚል አለ። ስለዚህ አሁን የምፈጥረውን ምን ብዬ ስቱደንት ብዬ መፍጠር አልችልም። ድጋሚ ተመሳሳይ ቴብል ከአንድ ዳታቤዝ ውስጥ መሆን ስለማይችል ማለት ነው ስሙ መቀየር አለበት። ስለዚህ ስቱደንት ቱ ነው የምለው። ከዛ እዚህ ጋር ሶስቱ ምንድናቸው ነው ያለን? ኖት ነል ናቸው። አይዲ ኔም እና ኤጅ ማለት ነው። እሺ የአይዲ ዳታ ታይፑ ኢንት ነው። የኔም ደግሞ ዳታ ታይፑ ቫርካር ሌንግዙ 20፣ የኤጅ ደግሞ ዳታ ታይፑ ኢንት ነው ማለት ነው። ስለዚህ እሱን እንጽፋለን። ስለዚህ መጀመሪያ ቴብል እንፍጠር። ክሬት ያው አሁንም ቴብል ነው ትእዛዙ እንደዛ ነበር ለነገሩ። እና የሴሌክትን አሳያቸዋለሁ ብያቸዋለሁ። ቴብል ውስጥ ካስገባን በኋላ ዳታ ሪትሪቭ ስናደርግ ሴሌክትን አሳያቸዋለሁ ለየት ባለ መልኩ መጠቀም እንዴት እንደምትችሉ ማለት ነው። ክሬት ቴብል ብዬ የቴብሉ ስም መፍጠር እንፈልገው ስቱደንት ቱ ነው አሁን። ከዛ እዚህ ጋር ቫርካር እላለሁ። እሺት ቆይ መጀመሪያ ስቱድ አይዲ ነው ስቱድ አንደርስኮር አይዲ። ከዛ ኢንት ነው መሰለኝ። ከዛ ፕራይሜሪ ኪ እናደርገው። ከዛ ደግሞ አውቶ ኢንክሪመንት የሚባል አለ። አውቶ ኢንክሪመንት የሚለውን ወደ ኋላ ባሳያችሁ ይሻላል። ከዛ ስቱድ አይዲ ኢንት ፕራይሜሪ ኪ ኖት ነል መሆን አለበት ተብሏል። ያው ፕራይሜሪ ኪ ካደረጋችሁትም ኖት ነል ነው፣ ግን ኖት ነል አድርጉት ስለተባል ኖት ነል። ሰዓታችን አለቀ እያለ ነው። እቺን ጨርሳትና ይበቃናል። እሺ ኖት ነል። ከዛ ፕራይሜሪ ኪ ኖት ነል። እሺ ከዛ ደግሞ ምን እንጨምር? ስቱድ ኤጅ እስኪ እንየው። ስቱድ ኔም ከዛ ኤጅ ኔም። እሺ ቫርካር 20። ከዛ ኖት ነል አድርጉት ይሄንም ተብለናል። ኖት ነል። ከዛ ደግሞ ስቱድ ኤጅ የሚባለው ኢንቲጀር ነው። ይሄም ኖት ነል ነው፣ የግድ ማስገባት አለበት ሰውየው ወይም ሴትየቱ። እሺ ስህተት ያለን አይመስለኝም እስካሁን።
አሁን ደግሞ የሚቀረን ምንድነው? ስቱድ አድሬስ እና ስቱድ ሴክስ ናቸው እና አንድ አለ። ስለዚህ ሁለቱ ካር ናቸው። ሁለቱን እንስራና የመጨረሻውን እንጨምራለን። ስቱድ አንደርስኮር አድሬስ ከዛ ካር ብለን 25 አደረግ ነው። ካር እና ቫርካር ልዩነት አለው። አንድ አይደለም። ስላልገባኝ ነው ያላስረዳችሁ። ያው የገባችሁ ካለ ኮሜንት ላይ ጻፉልኝ ብያችኋለሁ። ስቱድ ሴክስ እሱ ደግሞ ቫርካር ስንት ካር ብዬ 6 ነው ያደረገው። እኔ 8 ላደርገው ፊሜል 8 ስለሆነ ሌንግዙ 8 አደረገው ጥሩ ነው። ከዛ የመጨረሻችን ስቱድ ጂፒኤ ነው። ስቱድ ጂፒኤ ዴሲማል ነው። ዳታ ታይፑ ዴሲማል። ከዛ ዴሲማል የምትሆነ ብናወርዳት ይችን እዚህ አሁን ከዛ 3 ነው ሌንግዙ አጠቃላይ ከ3 በላይ መሆን አይችልም። እና ደግሞ ዴሲማል ፖይንቱ 2 ከዛ በላይ መሆን አይችልም። እሺ አሁን ስህተት ያለን አይመስለኝም። እንየው። ለማንኛውም ክሬት ቴብል ስቱደንት ስቱድ አይዲ ኢንት ፕራይሜሪ ኪ ኖት ነል ስቱድ ኔም ቫርካር 20 ኖት ነል ብያለሁ። ይሄንም ስቱድ ኤጅ ኢንት ኖት ነል ስቱድ አይዲው ኢንት ነው። ኤጁም ኢንት ነው። ስቱድ ሴክስ ካር 8 ስቱድ አድሬስ ካር 25 ስቱድ ጂፒኤ ዴሲማል። ስህተት ያለን አይመስለኝም። ኢንተር ነው ባለው። እሺ ስህተት አልነበረንም። ስለዚህ ዲስክራይብ ነው ባለው። ዲስክራይብ ስቱደንት አሁን የሰራነው ቴብል ማነው ስሙ? ስቱደንቱ ነው። ይሄን ይመስላል ማለት ነው። አያችሁት? እሺ ይሄኛው ፕራይሜሪ ኪ ነው። እነዚህ ኖት ነል ስለተባሉ ነል የሚለው እንዳለ ሁሉ የዚህም ኖ ነው። የሌሎቹ ግን ስላላልናቸው እንትን ናቸው። ይሄኛው ፕራይሜሪ ኪ ስለሆነ ባንለው እንኳን ኖት ነል ነሉ ኖ ነበር የሚሆን ማለት ነው። ቴብሉን ይገልጽላችኋል። አሁን ዲስክራይብ ቴብል በምትሉበት ቴብል ብላችሁ ዲስክራይብ ብላችሁ የቴብሉን ስም በምጽፉበት ጊዜ እሺ ይሄን ሰራን። አሁን ሴሌክት እናስገባ ዳታ እናስገባና ሴሌክት የሚለው ላሳያችሁ። ኢንሰርት ብዬ ከዛ የቴብል ስም ማን ነው? ስቱደንት ቱ ነው። ከዚህ ውስጥ የማን ስም አለ? ከዛ እሺ ኖት ነል ስለተባሉ አውቄ ስቱድ አይዲ ከዛ ስቱድ ኔም ከዛ ስቱድ ኤጅ ስቱድ አንደርስኮር ኤጅ ማለት ነው። ኤጅ ከዛ ቫሊዩስ ብዬ ቫሊዩስ እንደዚህ አድርጌ ቫሊዩስን ከታች ላድርጋት። ከዛ በኋላ ላስገባ አውቄ ለአይዲ ላስገባ ለኔምም ላስገባና ኤጅን ልተዋት። ኔሙን ልበለው ይቅርታ ደግሞ ይበለው። እሺ እድሜውን ደግሞ 22 ልበለው። ይሄ ነው አውቄ ለመተው የግድ ሶስተኛውን ሌላ ላድርገው። ማን ላድርገው መሰላችሁ? ስቱድ ጂፒኤ ላድርገው። ጂፒኤ አረኩት ማለት ነው። ከዛ እዚህ ጋር ጂፒኤ ላይ ስንት ላስገባ? 3 ነጥብ ስንት ላድርገው? እሺ 9 ላድርገው። ከዛ ሴሚኮለን አሁን ኢንተር በምልበት ጊዜ ኤረር ነው የሚለኝ። ለምንድን እንትን ኖት ነል አይደለም። ይሄ ነል መሆን አይችልም። ኤጁ ነል መሆን ስለማይችል አይገባልኝም ማለት ነው። ስህተት እንደሌለኝ ተስፋ አደርጋለሁ። ከዛ ውጭ እሺ ስለዚህ ፌልድ ስቱድ ኤጅ ዳዝንት ሃቭ የዲፎልት ቫልዩ አያችሁት? ኖት ነል ስለተባለ ማለት ነው። ነገር ግን አሁን እዚህ ጋር ኤጁን ባስገባ እዚህ ጋር ኤጁን 22 ላድርገው። ከዛ እዚህ ጋር ቢጨምረው ግን ይገባልኛል ማለት ነው። ስቱድ ኤጅ አልኩት፣ ኮማ አረኩ። እሺ አሁን ኢንተር በምልበት ጊዜ ይገባል። ስህተት ከሌለኝ አዎ ገባ። ሴሌክት ብዬ ደግሞ አሳያችኋለሁ ብያችሁ ነበር። በቃ እንግዲህ ከጀመርኩት ይቀር ጨርሰው
እንትሩን ብቻ ማውጣት ከፈለጋችሁ ሴሌክት ፍሮም ብላችሁ ስቱደንት ብትሉ ሁሉንም ኮለመኖች ያወጣባችኋል። የተወሰነ ኮለመን እንዲያወጣ ከፈለጋችሁ ምን ትላላችሁ? አሁን ሁሉንም ኮለመን ያወጣው ማለት ነው። የተወሰነ ኮለመን እንዲያወጣ ከፈለጋችሁ ሴሌክት ብላችሁ ማውጣት የምትፈልጉት ኮለመን ለምሳሌ ኤጁን እና ጂፒውን ብቻ ከሆነ ስቱድ ኤጅ ኮማ ስቱድ ከዛ ምንድን ነበር ያልኳችሁ? ጂፒኤ ከሆነ ከዛ ፍሮም ማን ስቱደንት ቱ ትሉታላችሁ። አውቶ ኢንክሪመንቱን በሌላ ጊዜ ያሳያችኋለሁ። አሁን አስትሪክ የምትለዋ ሁሉንም ለማለት ነው የምንጠቀምባት፣ ሁሉንም ኮለመን። አሁን ግን የፈለኩት ማንና ማን ነው? ኤጅ እና ጂፒኤውን ነው። ዌር ክሎዝን መጠቀም አሳያችኋለሁ ወደፊት። አሁን እንተውና ከዛ ኢንተር በምልበት ጊዜ ማንንም ብቻ ኮለመን ነው የሚወጣልኝ? የኤጅ እና የጂፒኤውን። ኤጁ ስንት ብሎ 22 ብሎ ጂፒኤውን ደግሞ 3.99 ብሎ ያወጣልኛል ማለት ነው። እዚህ ጋር እንደምታዩት ስቱድ ኤጅ ስቱድ ጂፒኤ ብሎ 22 3.99 ብሎ ያወጣል ማለት ነው። ይሄን ይመስላል ማለት ነው ስለ ኖት ነል ስለ ነል ኮንስትሬንት። በሚቀጥለው ስለ ዲፎልት ኮንስትሬንት እናያለን። ስለ አዳመጣችሁን ከልብ አመሰግናለሁ። ቪዲዮን ከወዳችሁ ላይክ እና ሼር አድርጉት። ሰብስክራይብ ማድረጉን አትርሱ። ሰብስክራይብ ካደረጋችሁን በኋላ የደወል ምልክት ተጫኑ። ጥያቄ አስተያየት ካላችሁ ኮሜንት ላይ ጻፉልኝ። በሚቀጥለው በአዲስ ርዕስ እስክንገናኝ ሰላም።